ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም ሁሉ መልካም ነው፣ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ እንግዲህ የኢትዮጵያ ንግድ ባንክን የኢትዮጵያ ኢንተርቪው ጥያቄዎች ይዤላችሁ መጥቻለሁ። እንግዲህ በኢትዮጵያ ንግድ ባንክ ብዙ ጊዜ የሚጠየቁ የቃለ መጠይቆች ተመሳሳይ ናቸው። እነሱን እንዴት መመለስ እንደምትችሉ የተወሰነ ሂንት ሰጣችኋለሁ። ቀጥታ ወደ ቪዲዮ። ኮመርሻል ባንክ ኦፍ ኢትዮጵያ ኢንተርቪው ኩዌስችንስ ዊድ ቻናል ቤተሰቦች እንግዲህ እንደነገርኳችሁ የኢትዮጵያ ንግድ ባንክ ላይ የሚጠየቁ ቃለ መጠይቆች ከአመት አመት ኦልሞስት ኦል የማይቀያየሩ ናቸው። ብዙ ጊዜ 8 ጥያቄ ነው የምትጠየቁ። እነዚህም 8 ጥያቄዎች ስታር በሚባል ቴክኒክ ነው የምትመልሷቸው። እነዚህ ጥያቄዎች እንዴት እንደምትመልሱ የተወሰነ ሂንት ሰጣችኋለሁ። ምክንያቱም ሳምፕል አንሰር ለእያንዳንዳችሁ አላዘጋጀውላችሁ። ምክንያቱም ለእያንዳንዱ የራሳችሁን ሲቹዌሽን ክሬት ማድረግ ስላለባችሁ ማለት ነው። አሁን የምነግራችሁ እያንዳንዱን ጥያቄዎች የምትመልሱባቸውን ቁልፍ ነገሮች ነው። ቀጥታ ወደ ኤክስፕላኔሽኑ እንሂድ። all the interview questions of Commercial Bank of Ethiopia are answered by ስታር ቴክኒክ በሚባል ነው የሚመለሱ። እንግዲህ ስታር ቴክኒክ ወይም ደግሞ ስታር ሜተድ የምንለው it is an interview technique that gives you straightforward format you can use to tell a story by laying out the situation, task, action and result ይላቸዋል። ስታር ቴክኒክ የምንለው abbreviation ነው። S stands for a situation, set the scene and give the necessary details of your example። ምክንያቱም ስትጠየቁ የሆነ ሲቹዌሽን አንስታችሁ ነው መመለስ ያለባችሁ። እንዲሁም ደግሞ በዛ ሲቹዌሽን ደግሞ የሆነ ታስክ ይኖራል። that means describe what your responsibility was in that situation። በዛ ሲቹዌሽን ደግሞ የናንተ ሪስፖንሲቢሊቲ ይኖራል። እንዲሁም ደግሞ የናንተ ሪስፖንሲቢሊቲ ኖሮ ደግሞ ምን አይነት ስቴፖችን ወሰዳችሁ። የሆነ ፕሮብለም ሶልቪንግ ሊሆን ይችላል፣ የሆነ ሲቹዌሽን ሊሆን ይችላል። በዛ ሲቹዌሽን ላይ የናንተ የወሰዳችሁት አክሽን ምንድነው የሚሉትንም እንዲሁም ደግሞ መጨረሻ ላይ share what outcomes your action achieved። መጨረሻ ላይ ሪዛልት ማለት ነው። ለምትጠየቁት ጥያቄ ሲቹዌሽን፣ ታስክ፣ አክሽን እና ሪዛልት ቤዝድ ናችሁ ወይም ደግሞ ስታር ቴክኒክ ነው ሪስፖንድ የምታደርጉት ማለት ነው። ነገር ግን ቢ ኬርፉል መጨረሻ ላይ ሼር የምታደርጉት ሪዛልት it must be positive ማለት ነው። ምክንያቱም በዚህ መንገድ ነው ማለት ነው እናንተ ሴሌክት የሚያደርጋችሁ ማለት ነው ባንኩ። that means እነዚህን አራቱን ነገሮች ስትጠቀሙ ብዙ ኳሊቲዎቻችሁን ሪስፖንድ ማድረግ አለባችሁ ማለት ነው። ምክንያቱም ከነዛ ነገሮች አይተው ማለት እናንተን ሴሌክት የሚያደርጓችሁ። ይሄ ስታር ሜተድ የምንለው ቢሄቪየራል ኩዌስችኖች ናቸው በዚህ የሚጠየቁ ብዙ ጊዜ። for example it may be tell me about a time when ሲጀምር እነዚህ ስታር ኩዌስችኖች ሲጠየቁ tell me about a time when, what do you do when, have you ever, give me an example of, describe a situation አይነት መሰል ነገሮችን እንደ መጀመሪያ አድርገው የሚጠየቁ ጥያቄዎች ናቸው እነዚህ። for example እንደ ኤግዛምፕል በስታር ቴክኒክ ሊመለሱ የሚችሉ አይነት ኩዌስችኖች for example give me an example of a time you had a conflict with coworker, tell me about a time you made a mistake, tell me about your professional accomplishment, describe a time you failed and how you dealt with it አይነት እና መሰል ጥያቄዎች ናቸው እነዚህ በስታር ቴክኒክ ልንመልሳቸው የምንችላቸው። ነገር ግን ሪኮመንድ ማድረጋችሁ እንደተወሰነ መግቢያ ያክል ስታር ቴክኒኮችን በመትመልሱበት ጊዜ since you are fresh graduate እንደመሆናችሁ መጠን አብዛኞቻችሁ ልታነሷቸው የምትችሏቸው ኬዞች it may be related to your family while you are in summer season። for example ግቢ በነበራችሁበት እንዲሁም ደግሞ ሃይ ስኩል ላይ በነበራችሁበት ጊዜ ሳመር ለረፍት በመትወጡ ሰዓት እንዲህ አድርጌ ነበር፣ ያጎቴ ሆቴል ነበረው፣ አጎቴ ሆቴል ላይ ስሰራ እንዲህ አይነት ኮንዲሽን ገጥሞኝ ነበር፣ ያጎቴ ኮንስትራክሽን ሱቅ ላይ ስሰራ እንዲህ አይነት ነገር ገጥሞኝ ነበር፣ ለቫኬሽን በሄድኩበት ሰዓት እንዲህ አይነት ነገር ገጥሞኝ ነበር ብላችሁ መታነሷቸው ኬዞች ከባንኪንግ ኢንዳስትሪ ጋር ሪሌትድ የሆኑ ቢሆን ደስ ይላል። እንዲሁም ደግሞ ስለ ትምህርታችሁ ዩኒቨርሲቲ በነበራችሁበት ሰዓት ስለ መምህሮቻችሁ ሊሆን ይችላል አይነት ኬዞችን ብታነሱ በጣም ተመራጭ ናቸው ማለት። ለምሳሌ ዩኒቨርሲቲ ላይ በነበራችሁበት ጊዜ በቲም አሳይመንት ይሰጣል፣ በቲም ፕሮጀክት ይሰጣል። እነዛንና መሰል አይነት ኬዞችን ልታነሱ ትችላላችሁ። ኢት ሜይ ቢ በሳመር ሲዝን ሊሆን ይችላል፣ ሌላም ሰዓት ሊሆን ይችላል። ቮለንታሪ ሰርቪሶችን በምትሰጡበት ሰዓት አይነት ኬዞችን ልታነሱ ትችላላችሁ ማለት። ምክንያቱም እነሱ የእናንተንም ፖዚቲቭ ፐርሰናሊቲ ሊገልጹላችሁ ስለሚችሉ ማለት ነው። it
may be cases while you are in vacation with your relatives ወደ ዘመድ አዝማዶቻችሁ በምትሄዱበት ሰዓት አይነት ኬዞችን ስታነሱ ብዙ ሊያስወሯችሁ ስለሚችል እንዲህ አይነት ኬዞችን ማንሳት እንድትችሉ በዚህ ላይ ሪኮመንድ አድርጊያችሁ ላልፈወዳለሁ። የመጀመሪያውን ጥያቄ አንየው ንግድ ባንክ ላይ ከዚህ በፊት ጠየቀ ይሄንኛውን እንደ ሳምፕል በስታር ቴክኒክ እንዴት መመለስ እንዳለብን ይሄን ላሳያችሁና ሌሎችን የተወሰነ ሂንት እየሰጣችሁ ልለፍ ማለት ነው። The first question said that tell me about the time you had a conflict with someone ይላል። ከሆነ ሰው ጋር ኮንፍሊክት ወይም ደግሞ አለመግባባት ጋር የደረሳችሁበትን የሆነ ሲቹዌሽን ነገሩኝ የሚል ነው። እዚህ ጋር እንደ ሲቹዌሽን ያነሳውላችሁ ምን ይላል? While I was a second year student, our teacher gave us a course project. I was working as a part of team with my classmate. He was very slow, whereas I am very fast and diligent. Early on during the project, our work style clashed which resulted in progress being hindered. ሰከንድ ይር ሁለተኛ ዓመት ተማሪ በነበርኩበት ሰዓት መምህራችን ኮርስ ፕሮጀክት ሰጠን። ነገር ግን አብሮኝ እንዲሰራ የተደረገው የክላስ ጓደኛዬ በጣም ዘገምተኛና እንዲሁም ደግሞ ስልቹ አይነት ነገር ነው። እኔ ግን በጣም ፈጣንና ነገሮችን ለመስራት ትጉህ ነበርኩ። due to this reason የሱ ኤቢሊቲ እና የኔ ኤቢሊቲ ክላሽ አደረገ ወይም ደግሞ ልንስማማ አልቻለም። በዚህ ምክንያት የፕሮጀክታችን ፎርዋርድ that means ላሪፍ ውጤት መብቃት ሊችል አልቻለም። then እዚህ ጋር እንደ ታስክ የወሰነው ደግሞ I felt it my responsibility to speak to him to try and to reach a compromise for the sake of the project to score a good score. እንደ ታስክ ደግሞ የወሰድኩት የኔ ኃላፊነት እሱን ማግባባት that means አሪፍ ውጤት እንድናመጣ ማግባባትና መንገር ነበር ታስኩ ማለት ነው። መንገር ስለነበር ከዛ በኋላ ምን አክሽን ወሰድኩ ነው ያለ I sat down with my classmate and explained how I felt our different work styles. I asked him what he felt I could do to help the project progress better. He said that he needed to take his time with some tasks because he was very methodical. I listened what he had to say before coming up with a plan that we could both work with to score best result. እዛ ልጁን ወይም ደግሞ የክላስ ጓደኛዬን አስቀመጥኩና ፕሮጀክታችን ባሪፍ ውጤት እንድናጠናቅቅ አሪፍ መስራት እንዳለብን አስረዳው። ከዛ በኋላ ተስማማን። እሱን በደንብ አዳመጠኝ። ፕሮጀክታችንን በደንብ ለጊዜ ሰጠን ለመስራት ተስማማን ነው የሚለው። ፋይናሊ ዘ ሪዛልት እንዳልኳችሁ ሪዛልቱ መጨረሻ ላይ ስትናገሩ the result must be positive ብያችኋለሁ። by analyzing the conflict and by using compromise based approach dealing with it we were able to ensure the project was still finished on time and we scored best result from the class. መጨረሻ ላይ ውጤቱ ምንድነው ማለት ነው? የሱን መጨረሻ ላይ በንግግር ባሪፍ መግባባት ላይ ደረስን። ከዛ በኋላ ፕሮጀክታችንን በሰዓት ጨረስን። መጨረሻ ላይ ከክላሱ አሪፍ የሚባል ውጤት አመጣ ብለን ብንጨርሰው በጣም አሪፍ አጨራረስ ነው ማለት። በዚህ መሰረት ቀጣዮችን ኩዌስችኖችም እናንተ በራሳችሁ ሜትድ ትዘጋጃላችሁ ማለት ነው። Second question which is asked in Commericial Bank of Ethiopia said that we learn from successfully facing challenges or experiencing mistakes or failures. Please share a time when this was the case for you. What did you learn from the experience? How did you apply what you learned and what was the result? እዚህ ጥያቄ ላይ በጣም ብዙ ነገሮች እየተጠየቅን እዚህ ጋር ደግሞ ምንድነው የሚለው አንድ ነገርም ነግሬያችሁ ልለፍ። በጣም ረጃጅም ከመሆናቸው የተነሳ የሲቪ ጥያቄዎች መጀመሪያ በደንብ ማዳመጥ አለባችሁ። even if case that means ከተጠየቃችሁ ጥያቄ ጋር ማች የሚያደርግ አይነት ኬዝ ካልመጣላችሁ አያስደገማችኋቸው ማድመጥ ትችላላችሁ ማለት። ምክንያቱም ይሄን ጥያቄ ባንዴ ይረዱታል ተብሎ ስለማይታሰብ ስታስደግሙ ያን ያክል ትኩረት ስለማይሰጧችሁ ማለት ነው። ስለዚህ ምንድነው የሚለን we learn from successfully facing challenges or experiencing mistakes ከተለያዩ ቻሌንጆች ወይም ደግሞ ሚስቴኮች እንማራለን። please share a time when this was the case for you. What did you learn? What was the case for you? when was the case for you? ይሄ ኬስ መቼ ነው አንተ ጋር happen ያደረገው ነው የሚል what did you learn from the experience and how did you apply what you learned and what was the result ነው የሚል what you learned and what was the result ነው የሚል። ይሄኛው ጥያቄ ደግሞ ሚስቴኮች በጣም happen ያደርጋሉ ብዙ ጊዜ እንዲሁም ደግሞ ከሚስቴኮች እንዴት
ተማራችሁ? ይሄ ሚስቴክም ደግሞ መቼ ነው ሀፕን ያደረገ ለሚለን ይሄን ደግሞ ቀጥታ ስትጀምሩ እንደዚህ አይነት ኬዞችን ስትጀምሩ ዋው የሚያሰኝ አይነት አጀማመር መጀመር አለባችሁ። it may be you remember me one amazing thing I learned from that ምናምን ብላችሁ የሆነ ፓሽኔትድ የሚያደርግ አይነት አጀማመር አድርጋችሁ ጀምሩና failure happen in all aspects of life failure ሁሉም ላይፍ ላይ happen ያደርጋል። ማንም ደግሞ ከሚስቴክ ወይም ደግሞ ከፌለሪቲ ፍሪ አይደለም። no one is free from failure። እንዲሁም ምን ይላል አንድ አሰልጣኝ ምን ይላል success which is equals to 99% of failure ይላል። ምክንያቱም 99% ጊዜ ወድቀን አንዷ ፐርሰንት ናት ማለት ነው ሰክሰስ ምንላት። ምክንያቱም አብዛኞቹ ሰክሰስፉል የሆኑ ሰዎችን ሂስቶሪ ስናይ መጀመሪያ ላይ ብዙ ውድቀቶች አሉ፣ በጣም ብዙ ውድቀቶች ማለት ነው። እንዲያውም ምን ይላል አንድ አሰልጣኝ ውድቀት የሚለውን ውድ ዕውቀት ብለህ ተርጉሙ ይላል። ምክንያቱም ውድቀት የሚለውን ውድ ዕውቀት ብለህ ተርጉሙ ይላል። ምክንያቱም አንድ ሰው መጀመሪያ ላይ ፌል ካረገ ቀጣይ ላይ እዛ ነገር ላይ ፌል ስለማያደርግ እንደ ጥንካሬ ሆኖት ለሰክሰስ ያበቃዋል ማለት ነው። ዲፔንድ ኦን ዚስ it may be ፋሚሊ ላይ ያላችሁ ሊሆን ይችላል። it may be ዩኒቨርሲቲ ላይ በነበራችሁበት ሊሆን ይችላል። የሆነ ሚስቴክ ያጋጠማችሁ ወይም ደግሞ የሆነ ቻሌንጅ ያጋጠማችሁ ነገር እንደ ሲቹዌሽን ወስዳችሁ በስታር ቴክኒክ መመለስ ትችላላችሁ ማለት ነው። ወደ ሶስተኛው ጥያቄ እንሂድ። Tell us about a situation in which it was very challenging for you to initiate a new relationship with someone. What made it difficult and what did you do ይለናል። ይሄ ደግሞ ምንድነው የሚለን የሆነ ሲቹዌሽን በጣም ቻሌንጅ ያደረጋችሁን ሲቹዌሽን ያ ሲቹዌሽን ምንድነው ለምን የሆነ አዲስ ሪሌሽንሺፕ ለመስራት ቻሌንጅ ያደረጋችሁን ሲቹዌሽን ንገሩን። ያን ቻሌንጅ ያደረጋችሁበት ምክንያት ደግሞ ምኑ ነው ያን ነገር ቻሌንጅ ያደረገባችሁ ነው የሚለን። ከዚህም ጋር አንድ ነገር ጠቀስ አድርጌላችሁ ልብለ በሁሉም አስፔክት እንዳልኳችሁ ቻሌንጅ እና ሚስቴክ አለ ብያችኋለሁ። እንደው አንድ አሰልጣኝ የሚለው ቻሌንጅ የሚለው ወርድ በአማርኛ ተርጉመው ይለናል። ቻሌንጅ የሚለው ቻል አድርግ እንጂ እንደማለት አድርገ ተርጉመው ይለናል። that means ቻሌንጆች እኛ ሊገድቡን እንደማይገባ ሁሉ ኤክስፕሌን ማድረግ አለባችሁ ማለት ነው። ምክንያቱም ጥያቄው ስትጀምሩ ስለዚህ ከዚህ ጋር ለምሳሌ አንድ ማግኘት የምትፈልጉት ነገር ኑሮ ነገር ግን ያን ነገር ለማግኘት የሆነ ሪሌሽንሺፕ የሚያስፈልጋችሁ ነገር ካለ ሪሌሽንሺፕ መመስረቱ ሳይሆን የሚያሳስባችሁ ያን አውትካም ማግኘቱ ስለሆነ እንደ አይነት ነገሮችን ለእንዲህ አይነት ነገር የሚሆኑ አንድ ኬስ ልትዘጋጁ ይገባል ማለት ነው። it may be during your vacation time, it may be during while you are in a university, it may be while you are in a voluntary service activity. ከነዚህ ውስጥ አንድ የራሳችሁ የሚሆነውን ተዘጋጅታችሁ መግባት አለባችሁ ማለት ነው። ወደ አራተኛው ጥያቄ እንለ careful listening and effective communication go together. Tell me about the time when your skill in listening helped you communicate better. What did you do and what was the outcome? እዚህ ጥያቄ ላይ ደግሞ የሊስኒንግን እና የኢፌክቲቭ ኮሙኒኬሽንን አድቫንቴጅ ጠቅሳችሁ መመለስ አለባችሁ። how is your listening skill የሚለውንም ለማዳበር ለማወቅ ነው ማለት ነው እነሱ ጋር። ምክንያቱም እናንተ ነገ ከነገ በኋላ ሄዳችሁ ለባንኩ እንድትሰሩለት ነው የሚፈልግ በዛ ሰዓት ደግሞ ከስተመርን ሊስን ማድረግና ለሚፈልገው አገልግሎትም ደግሞ ሪስፖንድ መስጠት ወይም ደግሞ ሪስፖንስ መስጠት እንዳለባችሁ ለማወቅ የተጠየቀ ጥያቄ ነው። በዚህን ጥያቄ የምትመልሱበት ጊዜ አንድ it may be ዩኒቨርሲቲ ያላችሁ ሊሆን ይችላል፣ የሆነ ጓደኛችሁ ሊሆን ይችላል፣ የሆነ it may be ችግር ደርሶበት ሊሆን ይችላል፣ የተለያየ አስፔክት ኦፍ ላይፍ ላይ ሊሆን ይችላል። እንደዚህ እንዳልኳችሁ ቅድም ካነሳኋቸው ኬዞች ጋር የሚገናኝ ሊሆን ይችላል። ከነሱ ጋር አንድ ኬዝ ጠቀስ አድርጋችሁ የሊስኒንግ ኤቢሊቲያችሁና እንዲሁም ደግሞ የኢፌክቲቭ ኮሙኒኬሽናችሁ በጋራ ሆኖ የፈቱትን ፕሮብለም ማንሳት አለባችሁ ማለት ነው። that means የሊስኒንግን ኤቢሊቲ መጥቀስ አለባችሁ ማለት ነው። ምክንያቱም እንዲያው ምን ይላል በጣም አድማጭ መሆን ጥቅም እንዳለ ሁሉ አስረግጣችሁ መንገር አለባችሁ ማለት ነው። እንዲያው አንድ አሰልጣኝ ምን ይላል አበዛውባችሁ እንጂ የአፍንና የጆሮን ተፈጥሮ የሊስኒንግን ጥቅም እንደ ጥቅም አድርጎ ያነሳበትን ነው። አፍ አንድ ሆኖ የተፈጠረው ጆሮ ደግሞ ሁለት ሆኖ የተፈጠረው ብዙ እንድንሰማ ትንሽ ደግሞ እንድናወራ ነው ምናምን ይለናልና የሊስኒንግ በጣም አሪፍ
ጥቅም እንዳለ ሁሉ እዚህ ጋር ሊስት አድርጋችሁ ማለፍ አለባችሁ። question number 5 said that describe a situation in which you had to decide whether to accept or reject someone's recommendation for solving a complex problem. How did you make your decision? ይለናል። ይሄ ደግሞ ምንድነው የሚለው ፕሮብለም እንግዲህ always ባይባልም happen የሚያደርግ ነገር ነው። ያንኛውን የሆነ ፕሮብለም happen አድርጎ ያን ፕሮብለም ሶልቭ ለማድረግ የሆነ ሪኮሜንዴሽን መጥቶላችሁ አክሰፕት ወይም ደግሞ ሪጀክት ለማድረግ ዲሳይድ ያደረጋችሁበትን ሲቹዌሽን ቴል አድርጉ ነው የሚለው። ያው አላደረኩም አይባልም since it is interview ባታደርጉ እንኳን የሆነ ተመሳሳይ ስቶሪ ላይ መዘጋጀት አለባችሁ። ይሄኛው ደግሞ ምንድነው ፕሮብለም ሁሌም happen የሚያደርግ ነገር ነው። ነገር ግን አክሰፕት እንዳደረጋችሁ ሊሆን ይችላል፣ ሪጀክት እንዲያደርጋችሁ ሊሆን ይችላል። ነገር ግን ሪጀክትም አክሰፕትም ያደረጋችሁበትን ወይ አሳማኝ በሆነ መንገድ ኤክስፕሌን ማድረግ ነው ማለት ነው። ነገር ግን እዚህ ጋር ስለ ዲሲሽንም የተነገሰ ነገር ስላለ ዲሳይድ ለማድረግ ደግሞ ምን አይነት ሜካኒዝም ተጠቀማችሁ፣ ሳይንቲፊክ በሆነ መንገድ ምን አይነት ሜካኒዝም ተጠቀማችሁ። it may be you write down the pros and the cons to decide. it may be thinking of through the good and bad and also then እንዴት ዲሳይድ ምን አይነት ዲሲሽን ዲሳይድ እንዳደረጋችሁ ቴል ማድረግ አለባችሁ። let's go to the next question number 6. tell us about a time when you had many important projects that were approaching deadlines and how you made sure that you accomplished all of your goals. ይሄ ደግሞ ምንድነው የሚለው መልቲፕል የሆኑ ፕሮጀክቶችን የተሰጡበት በተመሳሳይ ዴድላይን የተለያዩ ፕሮጀክቶች ተሰጠውናል 3 4 5 6 ሊሆን ይችላል ዴድላይን ናቸው ወይም ደግሞ እነዛን ፕሮጀክቶች ሰብሚት የምናደርግበት ሰዓት ደግሞ ተመሳሳይ ሰዓት ሊሆን ይችላል። እነሱ ያጋጠማችሁ እንዲሁም ደግሞ ጎላችሁን እንዴት አቺቭ አደረጋችሁት ነው የሚል። ይሄ የትየለሌ ኤግዛምፕል እናመጣ እንችላለን። ምክንያቱም ግቢ በነበርንበት ሰዓት የተለያየ አሳይመንት ይሰጠናል፣ የተለያየ ፕሮጀክት ይሰጠናል። እንዲሁም ደግሞ ፋሚሊ ጋር በነበርንበት ጊዜ ግድ ፕሮጀክት አይደለም የተለያዩ ታስኮች ተሰጠው እነዛን ታስኮች በተመሳሳይ ሰዓት አድርሱ ተብለን ያደረስንበትንም ነገር ሊስት አድርገን ማለፍ እንችላለን ማለት ነው። እዚህ ጥያቄ ላይ በጣም ብዙ ነገር ይጠበቃል። እንዲያው እናንተ የእናንተን ስትሬንግዝ በደንብ ብሪፍሊ አውትሻይን እንዲያደርግ የሚያደርግ አይነት ጥያቄ ነው። በዚህ ጋር ብዙ ነገሮች መጥቀስ ትችላላችሁ። it may be ቲም ወርክን ጋር አድርጋችሁ መጥቀስ ትችላላችሁ። ኮላቦሬሽን እንዲያውም ቲም ወርክ ላይ ቲም ሚሊዮን ወርድን ትንትን አድርጋችሁ ቲም ማለት እንደምናውቀው together everyone achieve more ማለት ነው አይደል? ይሄንኛውንም በጋራ ሆናችሁ ሰርታችሁ ለፋይናል ጎላችሁ መድረሳችሁንም ጠቀስ ማድረግ አለባችሁ። ኮላቦሬሽን እንደተጠቀማችሁ፣ ታይም ማኔጅመንት ስኪላችሁ እንደተጠቀማችሁ፣ እንዲሁም ደግሞ አዲሽናል ታይም በፊት ተሰሩበት ከነበረው ሰዓት በላይ ሰርታችሁ አቺቭ እንዳደረጋችሁ፣ እንዲሁም ደግሞ ፕራዮሪቲ ሰጣችሁ። that means ብዙ ፕሮጀክቶች ሰጣችሁ አንደኛው ፕሮጀክት ለአንደኛው ፕሮጀክት የሚጠቅመው ከሆነ ያንኛውንም ሊስት አድርጋችሁ እውነተኛ ታሪክ ካላችሁ እውነተኛ ታሪክ ቢሆን ይመረጣል። ከሌላችሁ ግን አስመስላችሁ እናንተ ከሌሎች ካንዲዴቶች ነጥራችሁ እንድትወጡ የሚያደርጋችሁ ቢሆን በጣም ይመረጣል። በዚህ መሰረት አንድ ኬስ ተዘጋጁ ማለት ነው። እንደሚታወቀው የኮመርሻል ባንክ ኦፍ ኢትዮጵያ ኢንተርቪው ጥያቄዎች በእንግሊዘኛ ናቸው። as much as possible ለመዘጋጀት ሞክሩ። ወደ 7ኛው ጥያቄ እንለፍ። ምንድነው ይላል? tell us about a time when you had to change your point of view or your plans to take into account new information or changing priorities. ይሄ ደግሞ ምንድነው የሚለው የሆነ ሲቹዌሽን ነገሩን ግን ያ ሲቹዌሽን ምንድነው ነው የሚለው የሆነ ፕላን ነበረ፣ ነገር ግን ያን ፕላን የሚያስቀይር ነገር ኑሮ ፕላናችሁን የቀየራችሁበትን ሲቹዌሽን ቴላስ ወይም ደግሞ ቅድሚያ ሊሰጠው የሚችል አይነት ነገር ኑሮ የናንተ ፕላን የቀየራችሁበትን ነገሩን ወይም ደግሞ ቴላስ ዛት ሲቹዌሽን ነው የሚለው። ይሄ ደግሞ የሆነ ሰዓት ፕራዮሪቲ የቀየራችሁበትን ሰዓት ቴል አድርጉና የሚለው። እዚህ ጋር እንግዲህ አንድ ኬስ ተዘጋጀላችሁ። ነገር ግን ስትናገሩ ይሄ የሚቀየረው ነገር ከታሰበው ሊቀየርለት ከታሰበው ነገር የሚበልጥ ከሆነ ለምሳሌ እንደምሳሌ አሁን የቲቸርን ለምሳሌ ላስረዳችሁ። ፎር ኤግዛምፕል የሆነ መምህር ለተማሪዎቹ አሳይመንት ሰጧቸው ከሆነ ብዙ ፕሮጀክት ሰጧቸው ከሆነ እና ነገ ላይ ፈተና የሚኖራቸው የፕሮጀክቱና የአሳይመንቱን ዲድላይን ነገ ቢሆን ያ መምህር ከአሳይመንቶችና ከፕሮጀክቶች ይልቅ ፕራዮሪቲ ወይም ደግሞ ቅድሚያ የሚሰጠው ነገር የፈተና ጉዳይ ስለሆነ ፕሮጀክታቸውን ወይም ደግሞ አሳይመንታቸውን ፖስትፖንድ ሊያደርገው ይችላል ማለት ነው። ዲፔንድ ኦን ዚስ ሌላ ነገር እናንተም መዘጋጀት ትችላላችሁ ማለት ነው።
The last question number 8 said that tell us about a time when you had to deal with a particular resource management issue regarding people, material or assets. ይሄን ደግሞ ባንኮች የሚጠይቋችሁ ለምን መሰላችሁ? እንደሄዳችሁ የሪሶርስ ማኔጅመንት ላይ አሪፍም እንድትሆኑ ስለሚታሰብ ከዚህ በፊት ያላቸው የሪሶርስ ማኔጅመንት ኤቢሊቲ ምንድን ነበር የሚለውን ለማወቅ ይሆናል። ምክንያቱም ግቢ ያላችሁ ሃንድአውት ተጠቀማላችሁ፣ ኮፒ ሌሎች ነገር ተጠቀማላችሁ፣ ፋሚሊ ጋር ያላችሁ የፒፕል ሪሶርስ የማቴሪያል ሪሶርስ ሊሆን ይችላል። እነዛ አይነት ነገሮች ጋር ምን ያክል ኖሃው አላችሁ ለሚለው ነው። ይሄንን ስታር ቴክኒክን ተጠቅማችሁ የሆነ ኬዝ መዘጋጀት ትችላላችሁ ማለት ነው። ምክንያቱም ስራ ቦታ ሄዳችሁ የወጪ ቲኬት ሊሆን ይችላል፣ የገቢ ቲኬት ሊሆን ይችላል። እነሱን እንዴት ዩቲላይዝ ማድረግ እንዳለባችሁ እንዲሁም ደግሞ የሰው ሪሶርስ ምንለው ደግሞ ምክንያቱም አንድ ኦርጋናይዜሽን ሁለት አይነት ሪሶርስ አለው፣ ሂዩማን ሪሶርስ እንዲሁም ደግሞ ነን ሂዩማን ሪሶርስ ምንላቸው አለ። ሂዩማን ሪሶርስ ምንላቸው ያው ስታፉ ላይ የሚሰሩ ሰዎች ናቸው። ነን ሂዩማን ሪሶርስ ምንላቸው ደግሞ ብራንቹ ላይ ያሉ ካውንተሮች ሊሆን ይችላሉ፣ እንዲሁም ቴብሎች ሊሆን ይችላሉ፣ ኮምፒውተሮች ምኖች ሊሆን ይችላሉ። እነሱ ነን ሂዩማን ሪሶርስ ምንላቸው ናቸው። ከዛ በፊት ያላችሁን የሪሶርስ ማኔጅመንት ኤቢሊቲ የተወሰነ ነገር ጠቀስ ማድረግ አለባችሁ ማለት ነው። ሜቢ የኮንስትራክት እንዳልኳችሁ የኮንስትራክሽን ሱቅ ላይ እንዲህ ነገር ሳረግ ነበር፣ እንዲሁም ደግሞ አጎቴ ኮንትራክተር ነበር፣ እንዲህ ነገር ሳረግ ነበር። የብረት አጠቃቀም የተለያየ ነገር ከተለያየ አስፔክት አምሯችሁ ሰፋ አድርጋችሁ ማሰብ ትችላላችሁ። ውድ የቻናሌ ቤተሰቦች መልካሙ ሁሉ እመኝላችኋለሁ። ኢንተርቪው የስኬት እንዲሆን እመኝላችኋለሁ። ቀጣይ በአዲስ ቪዲዮ እስከንገናኝ ቸር ያቆየ። እንዲሁም ደግሞ እንድሰራላችሁ የምትፈልጓቸው ኮንተንቶች ካሉ ኮሜንት ላይ አስቀምጡልኝ። ቸር ያቆየ።